بتاريخ التايلي يمي فترو كفتاتو تشن لامدفن بسكنة منجد منقاقر اندامي قبوات شو تاتاكوما بهاجرات تشن دابو بويكفل بتاكستاو درق ياتاقو دو يدراشي مهبرسب تكرات تنفقو تالتوالا ሳውዲ አረቢያና ኢራን በውጭ ጉዳይ ሚኒስትሮቻቸው በኩል በቻይና ተገናኙ። ሰላም ጤና ይስጥልኝ ውድ ሀገሬ ቴሌቪዥን ተከታታዮቻችን እንደምን ቆይታችኋል? ሀገሬ ዜና አሁን ተጀመረ። ፍሬው ተደሰ ዜናዎቹን በመምራት ከእናንተ ጋር ቆይታ አደርጋለሁ። ለስፖርታዊ መረጃዎቻችን ደግሞ ቃለ ስላሴ ካሳይ እዚህ ስቱዲዮ ተገኝቷል። እንደምን አመሸህ ቃለ? ምን ምን ጉዳዮችን ይዘሃል? እንደምን አመሻችሁ ተመልካቾቻችን? እንደምን አመሸሽ ፍሬው? በዛሬው የስፖርት ፕሮግራማችን ወይ የስፖርት ዜናዎቻችን ከሀገር ውስጥ በየፊፋ የሀገራት ሰንጠረዥ ይፋ ተደርጓል። በወርሃ መጋቢት የወጣው የነበራቸው የሀገራት ሰንጠረዥን በሚያሳይ መልኩ ነው የወጣው። የኢትዮጵያ ብሔራዊ ቡድን ወይም ዋሊያዎቹ 3 ደረጃዎችን ዝቅ ብለው በ141ኛ ደረጃ ላይ ተገኝቷል። ከሀገር ውስጥ የምንመለከተው ጉዳይ ይሄ ይሆናል። ወደ ውጭ ሀገር ስፖርት ዘገባዎች ስናልፍ የቀድሞ የቼልሲና የቼልሲ ተጫዋች የነበረው ፍራንክ ላምፓርድ ድጋሚ ወደ ቼልሲ ለማሰልጠን ተመልሷል። እነዚህና ሌሎች ስፖርት ጉዳዮችን ይዘን ወደ ሰዓታችን ስንደርስ እንመለሳለን። እናመሰግናለን ቃለ። ቀዳሚ ወዳደረግነው ዜናችን ለፍ በኢትዮጵያ ፖለቲካ መድረክ ውስጥ የግጭት መንስኤ ከሚሆኑ ነገሮች መካከለ የታሪካታይ ዋንኛው ነው። በታሪካታይ ላይ የሚፈጠሩ ክፍተቶችን ለመድፈን ህዝብና የፖለቲካ ፓርቲዎች በሰከነ መንገድ መነጋገር እንደሚገባቸው ተጠቁሟል። ወንድማገኝ አበበ ዝርዝር አለው። ያሳብ የበላይነት ያልዳበረበት የኢትዮጵያ የፖለቲካ መድረክ በአዳዲስ አጀንዳዎች እየተወጠረ ዛሬም መጓዙን ቀጥሏል። ሀገር ፈተናዎች ሲገጥሟት በአገር ውስጥ የሚገኙ የሲቪክ ማህበረሰብ ተቋማት ለዩነትን ማጥበብ ለውይይት ማቅረብ ቀዳሚ ተግባራቸው ነው። የኢትዮጵያ የሲቪክ ማህበረሰብ ድርጅቶች ህብር ለምርጫ በዛሬው ዕለት የኢትዮጵያ ታሪክ አታይ ላይ ያተኮረ የምክክር መድረክ አካሂዷል። በኢትዮጵያ የፖለቲካ መድረክ ውስጥ የግጭት መንስኤ ከሚሆኑ ነገሮች መካከል የታሪክ አታይ ዋንኛ መሆኑ በመድረኩ ተገልጿል። ታሪክን ከግጭት አዙሪት ለማውጣት ምን መደረግ አለበት ስንል ለጠየቅነው ጥያቄ የኢትዮጵያ የሲቪል ማህበረሰብ ድርጅት ህብር ለምርጫ ዋና ዳይሬክተር አቶ አበራ ኃይለ ማርያም ይህን ይላሉ። ይሄ የኢትዮጵያ ታሪክ ክርክር ሲደረግበት ቆይቷል። በጊዜ ሂደት ፖለቲካ ፓርቲዎች ተፈጥረው አጀንዳቸው አደረጉት። አሁን ደግሞ ያው እንደምናውቀው ማህበራዊ ሚዲያው ይሄንን አጀንዳነት ይዟል። ስለዚህ ፖለቲካ ፓርቲዎች እንደ ዋና ባለ ድርሻ አካላት በዚህ ጉዳይ በደም መሳተፍ ይኖርባቸዋል። የትኛውንም አቋም ያራምዱ፣ ነገር ግን አቋማቸውን በግልጽ አውጥተው አለን የሚሉት የክርክር ጉዳይ በማውጣት ነገር ግን ተቸክሎ ለመቆየት ሳይሆን ለመቀበል ለመስጠት ፋክት ላይ ተመሰረተ ነገር ካለ ለማመን ለመቀበልና ወደፊት ለመሄድ አእምሯቸውን ልባቸውን ክፍት እንዲያደርጉ ነው ማድረግ ያለብን። ሀገሪቱን ወደ ተረጋጋና ወደ ሰከነ የንግግር መንፈስ ይወስዳል ተብሎ ተስፋ የተጣለበት የሀገራዊ ምክክር ኮሚሽን ከሚመለከታቸው ጉዳዮች መካከል የታሪክ አታይ አንደኛው እንደሚሆን ይጠበቃል። ሀገሪቱን ዘርፈ ብዙ ችግሮች ይፈታል የተባለውን የሀገራዊ ምክክር ኮሚሽን እንዲሳካ ከገዢው መንግስት ምን ይጠበቃል? እንግዲህ ገዢው መንግስት አሁን የተፈጠረውን ወይም የተመሰረተውን ይሄንን የናሽናል ዳያሎግ ኮሚሽኑን በግልጽነት ምንም ባያሳይ ነው በነጻነት እንዲሰሩ የሚያስፈልገውን ነገር ምቹ ምህዳር ማመቻቸት ነው። ሌላ የፖለቲካ ፓርቲዎችንም ማመን መቻል ዜጎችንም ማመን መቻል በዚህ ልክ ከተሄደ ምናልባት ጥሩ የተሻለ ነገር ይመጣል ብለን እናስባለን። ተስፋን ቆርጥም ከዚህ በላይ እኮ አደጋ ውስጥ የነበሩ ሀገሮች ሰርቫይቭ አድርገዋል። እንደነ ሞቃዲሾን ስናይ አሁን ዛሬ መንግስት መስርተው ምን ብለው እየቀጠሉ ነው ያሉት። ስለዚህ አገራችን ያናክልም አልደረሰችም። የተረጋጋ የመነጋገር የፖለቲካ ባህል እንዲዳብር የኢትዮጵያ ሲቪል ማህበረሰብ ተቋማት ተደጋጋሚ የምክክር መድረኮችን በማዘጋጀት ኃላፊነታቸውን እንዲወጡ በመድረኩ ተጠይቋል።
በሀገራችን የደቡብና ደቡብ ምስራቅ አካባቢዎች በተከሰተው ድርቅ ሳቢያ በደራሼ ልዩ ወረዳ 150 ሺህ ዜጎች ድጋፍ እንደሚያስፈልጋቸው ተገለጸ። በህዝብ ተወካዮች ምክር ቤት የደራሼ ማህበረሰብ ተወካይ በአካባቢው በነበሩ ግጭቶች ምክንያት የተጎዳው ህዝብ በቂ ትኩረት አልተሰጠውም ብለውናል። አብርሃም በለጠ ተከታትሎታል። በተከታታይ የዝናብ ወቅቶች ዝናብ ባለመጣሉ በአፍሪካ ቀንድ በተከሰተው ድርቅ ሳቢያ 22 ሚሊዮን ዜጎች ለከፋ ችግር ተጋልጠዋል። በሀገራችንም ቢሆን 8.3 ሚሊዮን ዜጎች የዕለት ደራሽ ድጋፍ እንዲሹ ድርቁ አድርጓቸዋል። በድርቅ ተጎድተዋል ተብለው ድጋፍ እየተደረገላቸው ከሚገኙ ዜጎች በተጨማሪ ጉዳያቸው ያልተነገረላቸው በድርቅም ሆነ በሰላም እጦት የተነሳ ጉዳት ደርሶባቸው ድጋፍ እያላገኙ አካባቢዎች አሉ። ከነዚህ መካከለም በደቡብ ክልል የሚገኘው የደራሼ ልዩ ወረዳ ማህበረሰብ በድርቅ ሳቢያ ዜጎች የለድጋፍ የሚሹበት ደረጃ ላይ መድረሳቸውን በህዝብ ተወካዮች ምክር ቤት የማህበረሰቡ ተወካይ ፍሬው ተስፋ ያገልጸውልናል። በሀገራችን በደቡብ አካባቢ የተከሰተው ድርቅ ትልቅ ችግር ካስከተለባቸው አካባቢዎች አንዱ የደራሼ አካባቢ ነው። በዚህ አካባቢ የሚገኙ በተለይም ደግሞ በተወሰኑ ቀበሌያት የሚገኙ ዜጎች ባለፉት 3 ዓመታት በአካባቢው ዝናብ ባለመዝነቡ ምክንያት ለከፍተኛ የምግብ ችግር እጥረት ተጋልጠዋል። እንዲሁም የህፃናት ሞት ጭምር በአንዳንድ ቀበሌዎች ውስጥ መታየት ጀምሯል። ከአጠቃላይ ከወረዳው ነዋሪ ወደ 60% የሚሆነው ከፍተኛ የምግብ እጥረት ችግር ውስጥ ይገኛል። ወደ 150 ሺህ የሚገኙ ዜጎች በዝናብ እጥረት ምክንያት ችግር ውስጥ ይገኛሉ። ከድርቅ በተጨማሪም በሌላ በኩል አካባቢው ቀደም ሲል በነበሩ ግጭቶች ሳቢያ ተፈናቅለው የሚገኙ ዜጎች መኖራቸው በአካባቢው ድጋፍ የሚሹ ዜጎችን ቁጥር እንዲያሻቅብ አድርጎታል ብለውናል። ከለውጡ ጊዜ ጀምሮ የነበሩ የመዋቅር ጥያቄዎች ጋር ተያይዞ የሚፈጠር ግጭት ነው። ያ ግጭት ለተደጋጋሚ ጊዜያት የተካሄደ ግጭት ነው። ለሶስት ዓመታት ከአጎራባች ማህበረሰቦች ጋርም የሚካሄድ ነው። አልፎ አልፎ ከመንግስት የጸጥታ ኃይሎችም ጋር የሚካሄድ ግጭት ነው እና 29 ሺህ ዜጎች ደግሞ በአካባቢ በነበረው ግጭት የተፈናቀሉና እርዳታ እየተደረገላቸው የነበሩ የህብረተሰብ ክፍሎች ናቸው። ወደ 15 ሺህ የሚጠጉ ዜጎች ደግሞ ቀደም ሲልም የሴፍትኔት ተጠቃሚ የነበሩና ዳይሬክት ሳፖርት ከመንግስት እያገኙ የነበሩ ናቸው። በተለይም ደግሞ የዝናብ እጥረቱ በፈጠረው ችግር ምክንያት የተረጂዎች ቁጥር በከፍተኛ ደረጃ እየጨመረ ነው ያለው። ነገር ግን አካባቢው ትኩረት አላገኘም። በህዝብ ተወካዮች ምክር ቤት የደራሼ ማህበረሰብ ተወካዩ መንግስትም ሆነ መንግስታዊ ያልሆኑ ተቋማት ለአካባቢው ትኩረት ሰጥተው ድጋፍ ለሚሻው ማህበረሰቡ ድጋፍ እንዲያደርጉም ጥሪ አቅርበዋል። በሌላ የሀገር ውስጥ ዜና በደቡብ ጎንደር ዞን የምትገኘው የደብረ ታቦር ከተማ እድሜዋን የሚመጥን እድገት ላይ ባለመገኘቷ ብዙ መስራት የሚችል ወጣት ነዋሪዎቿ ስራ አጥ እንደሆኑ የከተማዋ ነዋሪዎች ለጣቢያችን ገልጸዋል። የከተማዋ ከንቲባ ጽህፈት ቤት የነዋሪዎቹን ቅሬታ የሚቀበለው ነው ብሏል። አሁን ላይ ችግሩን ለመፍታት ባለሀብቶች ወደ ከተማዋ መዋለ ንዋይ እያፈሰሱ ነውም ተብሏል። ሙሉጌታ በላይ ዝርዝር አለው። በአማራ ክልል ደቡብ ጎንደር ዞን የምትገኘው የደብረ ታቦር ከተማ 700 ዓመቷን ልደፍን ጥቂት ዓመታት ይቀራታል። ይሁን እንጂ ካሳለፈችው ረጅም ዕድሜና ከተቸራት ቀልብ ንሳቢ ቅርሶች ማግኘት የሚገባትን ጥቅም ሳታገኝና እድገቷም በእጅጉ እየተንቀራፈፈ ሆና ትገኛለች። ዛሬ ላይ በርከት ያለ የሥራ ፈላጊ ነዋሪዎቿን ፍላጎት የሚሸፍን የሥራ ዕድል እንዳትፈጥር በቂ የሚባል የኢንዱስትሪ አሊያም ሌላ የሥራ ዘርፍ እንኳን መፍጠር እንዳልቻለች ነዋሪዎች ለጣቢያችን ተናግረዋል። ብዙ ወጣት አለ። ይህ ወጣት የሥራ ዕድል ያን ያክል የተፈጠረለት ወጣት የለም። ብዙ ቁጭሎ ነው የሚውለው። ስለዚህ ይህን ቁጭሎ የሚውለው ወጣት ወደ ስርቆት እንዳይሰማራ፣ አብዛኛውን ደብረ ታቦር አልፎ አልፎ ወጣቱን በስርቆት የሚፈረጅበት አጋጣሚ አለና ያው ወደ ስራ ባለመሰማራቱ ስለሆነ ወደ ስራ ቢሰማራ፣ ለምሳሌ ብዙ ፋብሪካዎች አሁን ተጀምረዋል። እነዚያ የተጀመሩ ፋብሪካዎች ወደ ስራ ቢገቡ፣ ግዙፍ ፕሮጀክት ከተጀመሩ ወጣቱ ያለውን እምቅ ኃይል ለመጠቀምና ከተማዋን ለማሳደግ ቁርጠኛ ስለሆነ ወጣቱ በዚህ አጋጣሚ የክልሉ መንግስት ሆነም የፌዴራል መንግስት ደብረ ታቦርን ዙሮ በማየት ትልቅ ፕሮጀክቶች እንዲገነቡ ማድረግ ስራ ቢሰራ የሚል እንደ ወጣት መልእክት አስተላልፋለሁ። ደብረ ታቦር ጥንታዊ ከተማ ነች። ነገር ግን የስራ እድል የለም እዚህ። ሙሉ ወጣቶች ስራ የላቸውምና ወደ አልባሌ ቦታ ነው የሚውሉት እና በዚሁ አጋጣሚ ፋብሪካ ቢኖር ለሁሉ ለብዙ ወጣቶች ስራ የሚፈጠርልን ይሆናል። ስራ እድል ፈጠራ ላይ ጭራሽ ከዚህ አካባቢ የደከመ ነው።
ከዚህ በተጨማሪ የከተማዋ ነዋሪዎች በመጠጥ ውሃ ላይ በቂ የመሰረተ ልማት አለመሰራቱ መፍትሄ ሳናገኝ ለአመታት ችግራችን ሆኖ ዛሬም ድረስ ቀጥሏል ብለውናል። እኛም የነዋሪዎቹን ጥያቄ ለደብረታቦር ከተማ ከንቲባ ጽፈት ቤት ኃላፊ ለሆኑት ለአቶ ወርቁ መርሻ አቀርበናል። ከተማዋ ወደ ኋላ ስለቀረችበት ዋንኛ ምክንያትም ይህንን ብለውናል። አንደኛው የሥራት ችግር ነው የመጀመረው። ሁለተኛው ደግሞ ህብረተሰቡ በራሱ ካማራር በስተጋብር በተለይ ከሌሎች አካባቢ የተጋነነ የጸጥታ ችግር ኑሮ ሳይሆን ይህ ከተማ የጸጥታ ችግር አለበት ተብሎ ይነገራል። ግን ከሌሎች ከቅርብ ካሉት ከተሞች ራሱ ስናወዳድረው የባሰ ችግር የለበትም። እና ይህ ትርክት ከተማዋን ባለሀብቶች ኢንቨስት እንዳያደርጉ የሴኩሪቲ ችግር አለ የሚል ችግር ስለነበር አንዱ መሰረታዊ ሁለተኛው ችግር ይሄ ነው። የከተማዋ ነዋሪዎች ያነሱት የልማትና የሥራ ዕድል አለማግኘት ቅሬታ ትክክል እንደሆነ የተናገሩት አቶ ወርቁ አሁን ላይ ከተማዋ በድጋሚ መገንባት ሥራ እየሰራን ነው ብለዋል። የተለያዩ ባለሀብቶች ኢንቨስት ማድረግ መጀመራቸውን በመጥቀስ ኢንቨስትመንትን በተመለከተ ብዙ አዲስ አበባን ባህር ዳርም የተለያየ ቦታ ያሉ ተወላጅም ያልሆኑ ባለሀብቶች የመምጣት ፍላጎታቸው እየጨመረ ከጊዜ ወደ ጊዜ እየመጣ ነው። አሁን በሶስት አካባቢ በቅርቡ ወደ በአምስት ኮከብ ሆቴል የሚሰሩ ባለሀብቶች ጥያቄ አቅርበው እሱን ኦልሞስት ወደ ስራ ገብተን ለማስረከብ ዝግጅት እያደረግን ነው። በርካታ ማደያዎች ወደ ስራ ገብተው ኦልሞስት እየጨረሱ ነው ያሉት። በመንግስትም በኩል ተነፍጎ የቆዩ ብዙ ጥያቄዎች ነበሩ። ለምሳሌ የገጠር መንገድ ቅርንጫፍ ጽሕፈት ቤት ዲስትሪክት መክፈት 2.5 ሄክታር መሬት ሰጥተናል። የአዳሪ ትምህርት ቤት በጣም ልዩ ታለንት የሚኖራቸው ተማሪዎች የሚማሩበት ትምህርት ቤት እሱም የክልሉ መንግስት ወደ 400 ምናምን ሚሊዮን ብር አካባቢ በጀት በጅቶ አሁን የመጀመሪያው ፌዝ ስራ እየጀመረ ነው። 12 ሄክታር መሬት በላይ ማስረክበናል። ቦታ ወስደው እስካሁን ወደ ልማት ያልገቡ ባለሀብቶች ወደ ስራ እንዲገቡ የከተማው አስተዳደር ጫና እያደረገ እንደሆነም ሰምተናል። ይህ ሲሆን የስራ እድል ፈጠራው ላይ የተነሳው ቅሬታ ይቀረፋልም ተብሏል። በመጠጥ የውሃ ጥረት ላይ ለተነሳው ቅሬታም ከፌዴራል መንግስት ጋር በመነጋገር ዘለቄታዊ መፍትሄ ለመስጠት በስራ ላይ መሆናቸውን ሰምተናል። ጎረቤት ሀገር ኬንያ ባለፈው የጥር ወር በታሪኳ ከፍተኛ የተባለለትን የኤሌክትሪክ ኃይል ከውጭ ማስገባቷ ተገልጿል። ሀገሪቱ በወሩ ከገዛችው የኤሌክትሪክ ኃይል 58 በመቶ የቀረበው ከኢትዮጵያ ነው ተብሏል። ይስሐቅ አበበ አዘጋጅቶታል። ኬንያ በታሪኳ ከፍተኛ ነው የተባለውን የኤሌክትሪክ ኃይል ከውጭ ሀገራት መግዛቷን አስታውቃለች። ባለፈው የጥር ወር ብቻ ሀገሪቱ 68.48 ሚሊዮን ኪሎዋት ኤሌክትሪክ ኃይል በሰዓት ከውጭ ገዝታ ማስገባቷን የኬንያ ብሔራዊ ስታቲክስ ቢሮ አስታውቋል። በምስራቅ አፍሪካ የገጠመውን ድርቅ ተከትሎ ከፍተኛ የኃይል እጥረት ውስጥ መግባቷን እየተገለጸ ነው። በድርቅ ምክንያት የሀገሪቱ የኤሌክትሪክ ምርት ከአንድ ሚሊዮን ኪሎዋት በላይ ቅናሽ እንደገጠመውም ተጠቁሟል። በሀገሪቱ ትልቁ ሁለተኛውን ድርሻ እንደሚይዝ የሚነገርለት የሃይድሮ ፓወር ማመንጫ የ64 በመቶ የምርት ቅናሽ ገጥሞታል። ኬንያ 16 የሚሆኑ የሃይድሮ ኤሌክትሪክ ፓወር ማመንጫ ግድቦች ያሏት ሲሆን 26 በመቶውን የኤሌክትሪክ ኃይል ከሃይድሮ ፓወር እንድታገኝ ያደርጋታል። ኬንያ የገጠማትን የኤሌክትሪክ እጥረት ለመሙላት አይኖቿን ወደ ጎረቤት ሀገሮች መጣሏ ተጠቁሟል። በጥር ወር ከውጭ ገዝታ ካስገባቸው 68.48 ሚሊዮን ኪሎዋት ኤሌክትሪክ ኃይል 39.73 ሚሊዮን ኃይሉን ወይም 58 በመቶውን የገዛቸው ከኢትዮጵያ መሆኑን እየተገለጸ ነው። ይህም ኢትዮጵያ በኬንያ የኤሌክትሪክ ኃይል ግብይት ውስጥ ቅድሚያውን ቦታ እንድትይዝ አድርጓታል። ኢትዮጵያ ለኬንያ የምታቀርበው የኤሌክትሪክ ኃይል በግል ተቋማት ከሚቀርበው አንጻር በዋጋ ቅናሽ መሆኑንም ኔሽን የተባለው የኬንያ የመገናኛ ብዙሃን ጠቁሟል። ኢትዮጵያ በሰዓት ለምታቀርበው 1 ኪሎዋት ኤሌክትሪክ ኃይል 6 ዶላር ከ50 ሳንቲም ኬንያን ታስከፍላታለች። ሀገራቱ 25 ዓመታትን ይሻገራል የተባለለትን የኤሌክትሪክ ኃይል የግብይት ስምምነት የተፈራረሙ ሲሆን ስምምነቱ ኢትዮጵያ በመጀመሪያዎቹ 3 ዓመታት 200 ሜጋዋት የምታቀርብ ሲሆን ከ3 ዓመታት በኋላ ግን አቅርቦቱ ወደ 400 ሜጋዋት ከፍ እንደሚል ያትታል። ሁለተኛዋ ለኬንያ ኤሌክትሪክ ኃይል የምታቀርበው አፍሪካዊት ሀገር ኡጋንዳ ነች። ኡጋንዳ ባለፈው የጥር ወር ብቻ 39.7 ሚሊዮን ዩኒት ኤሌክትሪክ ኃይል ለኬንያ
አቅርባለች። ኡጋንዳ ከፈረንጆቹ 1964 ዓመተ ምህረት ወዲህ ለኬንያ ዋነኛዋ የኤሌክትሪክ አቅራቢ ሀገር ሆና ቆይታለች። ከቅርብ ጊዜያት ወዲህ የሚወጡ መረጃዎች ግን ኬንያ ፊቷን ወደ ኢትዮጵያ እያዞረች ስለመሆኑም የሚገልጹ ናቸው። ለዚህም ኢትዮጵያ የገነባች ያለችው ታላቁ የህዳሴ ግድብ ትልቅ ተስፋ ተጥሎበታል። በቀጠናው ከፍተኛ የኤሌክትሪክ ኃይል የምታቀርበው ኡጋንዳ ለውጭ ገበያ የምታቀርበው የኤሌክትሪክ ኃይል መጠን በ13% እድገት ማሳየቱ የተጠቆመ ሲሆን ሀገሪቱ ወደ ኬንያ፣ ታንዛኒያ፣ ዲሞክራቲክ ሪፐብሊክ ኮንጎ የኤሌክትሪክ ኃይልን ትልካለች። ለዚህም በ2022 ብቻ 38.46 ሚሊዮን ዶላር ገቢ አግኝታለች። በሌላኛው የውጭ ዝርዝራችን ኢራንና ሳዑዲ አረቢያ ከሰባት ዓመታት ኩርፊያ በኋላ ዳግም ግንኙነታቸውን በቤጂንግ ስለመጀመሩ ታይቷል። ሀገራቱ በውጭ ሚኒስትሮቻቸው በኩል በቻይና ተገናኝተው ድጋሚ መክሯል። ለዛሬ ትንታኔ የመረጥነው ጉዳያችን ነው። ሳምሶን ገድሉ እንዲህ አዘጋጅቶታል። The Middle East is one of the most complex regions in the world. የዚያ የቀጠናው ህልውና ከምድር በታች በተቸረው የተፈጥሮ ነዳጅ ላይ የተንተራሰ ነው። ወዳጅንም ብቻም ሳይሆን ጠላትንም አብስቶ ያተረፈላቸውም ይኸው የዕለት እንጀራቸው ነዳጅ ነው። በመካከለኛው ምስራቅ ውስጥ አንድ ሃይማኖት ለማመሳሰል የቀረበ ባህል፣ ወዲህ ሳውዲ አረቢያ፣ ወዲያ ደግሞ ኢራን፣ ሁለቱም የአንድ ቀጠና ጉልበታም አድራጊም ፈጣሪም ጭምር ናቸው። አገራቱ ለዘመናት በጎሪጥ እየተያዩም ቢሆን ለዝምድና ጀርባቸውን ተሰጣጥተው አያውቁም ነበረ። ሳውዲ አረቢያ በ2016 በርካታ የሺያ ሙስሊሞችን ከአሸባሪዎች ጋር ይሰራሉ ስትል በአደባባይ ቀልታቸዋለች። ይህ በኢራናውያን ዘንድ በገዛ ወንድማቸው እንደ መገደል አድርገው ቆጥረውታል። ይህም በዚያ የበዛ የሺያ እስልምና ተከታዮች ይበዛሉና ነው። ከምንም በላይ የኢራናውያኑን ልብ የሰበረው ደግሞ በሳውዲ የሚኖሩ አናሳ የሺያ ሙስሊሞች መሪ የነበረው ኒሚር አልኒሚር በአደባባይ ተቀልተው ከተገደሉት መካከል መኖሩ ነው። ይህንን የሳውዲን ድርጊት ተከትሎ ድርጊቱን የተቃወሙ ኢራናውያን ሰልፈኞች በሳውዲ ኤምባሲ ላይና የሳውዲ ዲፕሎማቲክ ሚስዮኖች ላይ ጥቃት ፈጸሙ። ያኔ ሁለቱም በየፊናቸው ሄዱ። ላይገናኙ ተማምለው በጠላትነት ተቆራረጡ። ሆድና ጀርባ ሆነው የነበሩት ጎረቤታሞቹም ከሰባት ዓመት መራራቅ በኋላ ዳግም በቤጂንግ በፍቅር ተቃቅፈዋል። ይህ ለምዕራባውያን መልካም ዜና አይመስልም። ለምን ቢሉ መልሱ ቀላል ነው። ከቅርብ ጊዜ ጀምሮ ጠንከር እያለ የመጣው የሞስኮና ኢራን የወዳጅነት ጠላ ከእፍታው ሳውዲንም እንዳትቀምስ ያሰጋልና ነው። ለነገሩም ቢሆን የሳውዲ ልብ ወዴት እንደሚመታ ማወቅ ለምዕራባውያኑ ግራ እንደሆነባቸው ቀርቷል። የአሜሪካው መሪ ጆ ባይደን ከሩሲያ ጋር በገቡበት የዩክሬን ጦርነት ሳቢያ ነዳጅ ልመና ደጅ ጠንተው ልባቸውን በተስፋ ሞልተው ወደ ዋሽንግተን ሳይመለሱ ሳውዲ የነዳጅ ምርቷን እንደምትቀንሰው አስታውቃለች። በዩክሬን ጦርነት ውስጥ ራሳቸውን ከነሰራ አካላቸው ያገኙት አውሮፓውያንና አሜሪካም የአውሮፓን የነዳጅ ፍላጎት ሽንቁር በምን እንደሚደፍኑት መላው ቢጠፋቸው የነዳጅ አምራች የሆኑትን ኦፔክ ሀገራትን ደጅ መጥናት ከጀመሩ ዓመት ተሻግሯል። ይኸው ደጅ መጥናታቸው ግን ምላሹ በበጎ አልሆነላቸውም። አስቀድመው ሰበብ እየፈለጉም ከግራ ከቀኝ ሲያላት ሞት ነበርና ዛሬ ለተዘረጋው መዳፋቸው እርጥባን አልተመለሰላቸውም። ይኸው ከቀናት በፊትም እንኳን ሪያድ የምታመርተውን ነዳጅ ምርት ዳግም ዝቅ እንደምታደርገው አስታውቃለች። ይህ ለአሜሪካና ጋሻ ጃግሬዎቿ በማለዳ የሰሙት መርዶ ሆኖባቸዋል። አስቀድማ ከሳውዲ ጋር በፍቅር ውስጥ የነበረችው አሜሪካ ኢራንን ደጋግማ በሰብአዊ መብትና በኒኩለር መርሃ ግብሮቿ እያሳበበች በማዕቀብ ናዳ ልታሽመደምዳት አፈር ከደሜ ስትበላ ሰንብታለች። ይህ ሁሉን አድራጊ ከልካይና ጠያቂ አልባ ፈጣሪነት ከአሜሪካና ከአውሮፓውያኑ ሸርተት እያለ ስለመሆኑ ምልክቶቹ በዝተዋል። የዓለማችን ባለብዙ የነዳጅ ክምችት ባለቤቶች ሁለቱ ሳውዲና ኢራን ለዓመታት ተራርቆ የነበረ ጉንጫቸውን ተሳስመዋል። ሁለቱ ሀገራት በውጭ ጉዳይ ሚኒስትሮቻቸው በኩል በቻይናዋ ቤጂንግ ተገናኝተዋል። ሀገራቱ ሳውዲና ኢራን መሆናቸው እምብዛም ላያስደንቅ ይችል ይሆናል። መገናኛቸው ቤጂንግ መሆኗ ግን በዚያ ላሉት ምዕራባውያን አጓግጦ ከጉሮሮ የሚቀር ስንቅር ሆኖባቸዋል። ይህ አሜሪካን ከዚህ በኋላ በመካከለኛው ምስራቅ ውስጥ ፈላጭ ቆራጭነት ሻብቅቷል፣ በተግባር ሲታይ ነው ባዮች በርክተዋል። ሰርክ አዲስ ነገር ማየት የዘች ዓለም ሀቅ ነው። የአሁኑ ግን የዓለምን የኃይል ሚዛን የሚወስን ወደ መሆን እየተሻገረ ይገኛል። የነገዋ ጀንበር ምን ታሳየን ይሆን? ማልዶ የምናየው ይሆናል።